ወዲያውኑ የሚከተለው ንባብ በመጨረሻው ዘመን ትንቢት ነው። ከዚህ በኋላ ያለው ከቁጥር 25 እስከ 36 የምታነቡት ስለ 70 ዓመተ ምህረት አይደለም። የአዛብ ዘመን በሚፈጸምበት ጊዜ ወደፊት የክርስቶስ ኢየሱስ መንግስት ከመመስረቱ አስቀድሞ ሊሆኑ ያላቸው ነገሮች እና በዚያ ጊዜ የክርስቶስ የሆኑት አማኞች ማድረግ ያለባቸው ነገር ምን ምን እንደሆነ የሚያሳይ ቁጥር 25 በፀሐይና በጨረቃም በከዋክብትም ምልክት ይሆናል። መቼ? የአሕዛብ ዘመን ሲፈጸም እያላችሁ ነው የምታስቡት። ግልጽ ነው። ምክንያቱም አሁን አሻግሮ ነው። ከሰባ ዓመተ ምህረት ሙሉን የጸጋ ዘመን ወስዶ መጨረሻው ላይ ነው የወሰደ ነው። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። ይሄ ሰማይ ነው። ይሄ ጠፈር ሰማይ የምንለው ክልል ነው። በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ምድር ላይ ጭንቀት። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። እነማ? ያው ከኋላ የተጠቀሱት ማለት እነዛ የሚጨነቁት የሚፈሩት ሰዎች፣ በምድር ላይ ያሉ ሰዎች እና ያለን አይደለም። አሁን እዚህ ጋር እያለ ያለው ያዩታል፣ እነሱን ነው የሚመለከተው። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና እናንተ አሁን የጌታ ወደ ሆኑት አሁን ነው መልእክቱ። ይህም ሊሆን ሲጀምር ምን ያድርጉ? ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ጥፋት ሊመጣ ነው። በዓለም የሚመጣበት ነገር አለ። በዓለም የሚመጣ ነገር አለ። በዚያ ጊዜ የውጭው ዓለም ምን ይመስላል? የጌታ የሆኑትስ ምን ማድረግ አለባቸው? እንደዚህ ነው አቀራረቡ። የመጀመሪያው ነገር በፀሐይ በጨረቃ በከዋክብት ምልክት ይሆናል። በማቴዎስ ላይ ስንመለከት ፀሐይ ይጨልማል የሚል ነገር አለ። ምዕራፍ 24 ቁጥር 29 ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። አንድ ነው ከማርቆስ። ስለዚህ ይሄ ምንድን ነው? ፊደላዊ በሆነ መንገድ ሲወሰድ ምልክት ብለን እንደው ልንወስድ የምንችለው ይሄንን ፍንጭ ከተጠቀምን በቃ እንደምናየው ተፈጥሯዊ የብርሃን አሰጣጥ አገልግሎታቸው በቃ ይዛባል ማለት ነው። ብቻ የሆነ የሚከለክሉት ነገር እንደሚኖር ነው። ምልክት በተፈጥሯዊ መግቦታቸው ላይ የሚፈጠር ነገር ይኖራል። ያው በጌታ መሞት ጊዜ ፀሐይ ብርሃኗን ከልክላለች። ከዛ ፊት ደግሞ ሲያስፈልግ በገባዖን ፀሐይ ቆማለች አይደል? እንዲህ አይነት ተፈጥሯዊ ክስተቶች ተከስተዋል። ስለዚህ እንደው መላውን ጊዜ መቼ ከመቼ እስከ መቼ የተፈጥሮ ክስተት ለውጦች ይከሰታሉ የሚል ነገር እንደው ስፔሲፊክ ሆነ ለመናገር አንችልም። ወይም የምልክቱንም አይነት በጣም እርግጠኛ ሆነን እንዲህ ነው ልንል አንችልም። ግን አውዳዊ ሆነን ካሰብንና በተፈጥሮ ላይ ሊፈጠር ይችላል የሚባል ምልክት ካሰብን ያው ከአገልግሎታቸው አኳያ ነው የምናስባቸው። ፀሐይ ይጨልማል፣ ከዋክብት ብርሃን አይሰጡም፣ ከዋክብት ይወድቃሉ የተባለውን መያዙ የተሻለ ይሆናል ብዬ አስባለሁ። ከዛ ውጭ ግን ዝርዝር ግምት ውስጥ አንገባም። ይልቁን ምሳሌያዊ ሐሳቡ ግን ከፍ ያለ ነው። ፀሐይ የሚባሉት
የፀሐይ ጨረቃ ከዋክብት የምድር ባለስልጣናትን ከላይ ወደ ታች በሶስት እርከን የተዋቀረውን የዚህን ዓለም ስርዓተ መንግስት የሚያመለክት ነው። እነዚህ ላይ ምልክት ይታያል የሚለው በተለይ በነማቴዎስና በማርቆስ አካሄድ ካየነው መጨለም ምንድነው? ብርሃንን መከልከል ምንድነው? እሚሉ መውደቅ ምንድነው የሚሉት ነገሮች ማሰብ ነው። ራእይ ምዕራፍ 16 ይነግረናል አይደል? ያውሬው ዙፋን መንግስቱ ጨለመች የሚል ቃል ይጠቀማል። እና በአጠቃላይ ይሄ መጨለም የሚለው የመንግስት ስልጣን የመንግስት አቅም ያላቸው የሚሰሩት ነገር ከዛ በኋላ የማይቀጥል መሆኑን የሚፈረድበት መሆኑን የሚያመለክት ነው ይሄ ምልክት የሚለው ነገር። ሁለተኛ በምድር ላይ አህዛብ ከባህሩና ከሞገዱ ድምጽ የተነሳ ያመነቱ ይጨነቃሉ። ይሄንንም በሁለቱም መንገድ መተርጎም ነው። በፊደላዊ መንገድ የተፈጠሩ ክስተቶች በሰማይም በምድርም ሊኖሩ ይችላሉ። በቃ አሁን እንዴት ነው በእኛ ዘመን እንኳን ምናየው ነገር ነው አይደል እንዴ? የባህር ሞገድ ምናምን የሚለው ነገር በምን መግለጽ ይቻላል? ሱናሚ አንድ ከተማ እንደ ካርቶን ጠቅልሎ ሲሄድ ያየንበት ዘመን አይደል እንዴ? የመሳሰለ አሁን ድረስ አንዳንዴ ነፋስ ይመጣል የሆነ አቧራ መጥቶ ምንም ያካክሉ ሀገሮችን ድራሻቸውን ያጠፋል። ሃሪኬን እየተነሳ ዛፉን ፎቁን ሲገነድስ ያየን ነው። ስለዚህ የዛን ጊዜ እንዲህ አይነት ናቹራል ክስተቶች ባህር ሰፊ ነው ዓለምን አብዝ 3 4ኛውን ያዘው ስለሆነና ከፍተኛ ሞገድ የሚነሳበት ሁኔታ ሊኖር እንደሚችል ቀጥታ ፊደል ለፊደል መውሰድ እንችላለን። ግን ከዚህ በላይ ስፒሪቹዋሊ በትርጉሙ በምሳሌያዊ ትርጉሙ ብንወስደው ባህር የአህዛቡን ዓለም ነው የሚያመለክተው። ሞገዱ ድምፁ የሚለው ደግሞ ያው ምን ሰማው ጦር የጦር ኖሪ ምኑ ድምፁ የሚለው ደግሞ እኔ ሚዲያው ይመስለኛል። በቃ ጩኸቱ በቃ ሌላም ብዙ ጩኸት አለ በአለም ላይ የምትሰሙት ነው። ይሄ በሙሉ ምን ያደርጋቸዋል ሲባል ውጤቱ ምንድነው? ጭንቀት ይጨነቃሉ። እነማ? እነዛው ውጭ ያሉት ይችን ዓለም ተስፋ ሲያደርጓት የነበሩት መጨረሻ ላይ ከፍ ከፍ ትላለች ፍጹም ሰላም ፍጹም ደስታ እናገኝባታለን እንበለጽጋለን ወይም ከዳር እስከ ዳር እንባረካለን ምድርን በሙሉ እንገዛለን ይያለ ሲል የነበረው ዓለም የተፈጠረው ሁኔታ ሲታይ የዓለም ነገር ምስክልክሉ በቃ የተባለው ነገር ውሸት ሲሆን እንደማይሆን ሆኖ ከተጠበቀው ውጭ ሲሆን ይጨነቃሉ ማለት ይጀምራል። በፊት ግን ብዙ ነበር ፉከራው። ሰዎችም ከፍርሃትና በአለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። ይሄ ይደክማሉ የሚለው ቃል ሞታቸውን ይጠብቃሉ ተብሎ ነው በእንግሊዘኛ ትርጉሞች የተተረጎመ። በቃ እንዴ ነው ሰው ሊሞት ሲል ምንድነው የሚባለው? ብዙ ጊዜ በተለይ ለዘመድ ሲሆን ደክሟል ይባላል። ኦልሞስት ሞቷል እንደማለት። እንደዛ አይነት ቃል ነው የሚጠቀመው እዚህ ጋር ይደክማሉ። እና በጣም የሚገርም ነው። ለምን? በአለም የሚመጣበትን ከመጠበቅ የተነሳ። አቤት እንዳይገርም። እነሱ የሚጠብቁት እና እኛ የምንጠብቀው ልዩነቱ እኛ የምንጠብቀው ፐርሰን ነው፣ ማንነት ነው፣ ጌታን ነው፣ ሕያው የሆነውን ዘላለማዊውን ነው። ግን በምድር ላይ ኤክስፔክቴሽን በጣም ይለያያል። ሰዎች ወደፊት ለምን መሰላችሁ? መጀመሪያ ፖዚቲቭሊ ሲጠብቁ ቆዩ። ተስፋቸው ምድር ላይ ስለሆነ፣ ሀሳባቸው ምድራዊ ስለሆነ በኋላ ሲያዩት ሞገዱ ድምፁ ምኑ ተተረማመሰ አስጨናቂ ሆነ። ከዛ ወይኔ ምን ይመጣ ይሆን? ከዛ የሚመጣበትን ጥፋት እንደሆነ አውቀውታል። መጠበቅ ጀመሩ። ያለካ ፈራጅ አለ። እውነት ነው ማለት ነው። እነዛ ወንጌል የሚሰብኩ ሰዎች ሲናገሩ የነበረው እንደ ምን አለ እንዲህ እንኳን ሲባል ንስሐ ቢገቡ ምን አለበት? ግን የሰማይን አምላክ ተሳደቡ ነው የሚለው ራእይ ላይ።
ነሳ አይገቡ ጦርነት ነው የሚጀምሩት እንዲሁ የተጨነቋት እዛችው ስፍራ ላይ ይደርሳሉ የሰማይም ኃይላት ይናወጣሉ ይላል ይሄንንም በሁለት መተርጎም የሰማይ ኃይላት እንግዲህ የሰማያዊ ፍጥረታትን በሙሉ በተለይ አጋንንቱ ኃይልም ይመስለኛል የሰማያት ኃይላት የሚባሉት በመንፈሳዊ ዓለም ያሉ ኃይላት ኃይላት የሚለው ቃል ፐርሰን ይመስላሉ ከግዑዝ ፍጥረት ይልቅ ከግዑዛን ፍጥረት ይልቅ የሆነ ፐርሰናሊቲ ያላቸው ዕውቀት ያላቸው ክፍሎች ይመስላሉ እነሱም በሰማያዊ ስፍራ ያሉ የአጋንንት ኃይላት ናቸው ለምን አሁን የሚያሳስቱት ሰው ላይኖር ነው ከዚህ በኋላ ስልጣናቸው ሊቀማ ነው ከዚህ በኋላ ሲጠቀሙባቸው የነበሯቸው ሰዎች በሙሉ ሊፈረድባቸው ነው ባዷቸው ሊቀሩ ነው መንግስታቸው እስካሁን የዚህ ዓለም ገዢ ሲባል ነበር ሰይጣን አሁን ግን ላይሆን ነው ያው ታውቋቸዋል ተናወጡ እንደው የዕብራውያኑን ላንብበው እግዚአብሔር ራሱ ነው የሚያናውጠው ሰማዩንም ምድሩንም እንደዚህ ይላል የዕብራውያን 12 ከ25 ለሚናገረውም ቢንዳትሉ ተጠንቀቁ እነዚያ በምድር ላስረዳቸውም ቢባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን በዚያም ጊዜ ድምፁ ምድርን አናወጠ አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል እንዴ ለካ ተስፋ ነው ለማ ነው ጥያቄው ማናውጥ ተስፋ ነው እንዴ ሰማይ ምድርን ብቻ አይደለም ሰማይንም አናውጣለሁ ይሄ ቃል ለሚናወጡት ተስፋ ሊሆን አይችልም ለነማን ይሆናል ታዲያ ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል ስለዚህ የማይናወጥን መንግስት ስለምንቀበል ይለናል በማክበርና በፍርሃት እግዚአብሔርን ደስ ያሰኘን የምናመልክበትን ጸጋ እንያዝ ይላል ስለዚህ ጌታ በሚያናውጥ ጊዜ የሚናወጠው ይናወጣል የሚመጣውን ዓለም መንግስት የሚቀበል ግን እርሱ አይናወጥም የማይናወጥ መንግስት የሚቀበል ክፍል አለ የእስራኤል ቅሬታዎች እና የመንግስት ወንጌል አማኞች ከአህዛብ የተጠሩ ባጠቃላይ ሳይናወጡ ይቆማሉ ክብር ለጌታ ይሁን ስለዚህ መናወጡ አናውጣቸውን ብቻ ሳይሆን እንደ ተስፋ ያዩታል ለምን ያናወጠው ማን እንደሆነ ስለሚያውቁ ቀጥሎ የማይናወጥ መንግስት ውስጥ እንዳሉ ስለሚያውቁ ጊዜው የመሲሁ እንደሆነና በማይናወጥ መንግስት ያላቸውን ድርሻ ስለሚረዱ ለነሱ እንደ ተስፋ ነው ወገኖቼ ከዛ በኋላ የተናወጠ ዓለም ነው የሚኖረው በዛ ሁሉ ነውጥ መካከል ምን ይፈጠራል በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል እነማ የወጉት ሁሉ እሚላለ አይደለ ራእይ ምዕራፍ 1 ቁጥር 7 ነው ከደመና ጋር መጣለው ይመጣል አይንም ሁሉ የወጉትም ሁሉ ያዩታል አይንም ሁሉ የወጉትም ያዩታል ይላል ሲሄድ እንዳያችሁት እንዲሁ ይመጣል እየታየ ነው ይመጣው ይህም ሊሆን ሲጀምር በዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ እነሱስ እነዛኞቹማ ቁጥር 26 ላይ ሰዎችም ከፍርሃትና በአለም ይመጣበትን ከመጠበቅ የተነሳ ይደክማሉ ነው የሚለው አይደል እንዴ እና ፍርሃት ከፍርሃት የተነሳ የሚፈሩ ናቸው አሁን ተጨንቀዋል ደክመዋል እንዴት የሚያዩ ይመስላችኋል ይሄ ራሳቸው ወዴት ነው የሚፈራ የደከመ ሰው አንገት አቀርቅሮ መሄድ ነው አይደል የማቀርቀር ዘመን ይሆናል ዛሬ ደረት የመንፋት ዘመን ቢሆንላቸው ያኔ ግን ራስን ማቀርቀር ይመጣል በዓለም የሚመጣበትን በሚጠብቁ ጊዜ ሲፈሩ ያ የሚሆንበት ጊዜ ይመጣ
እናንተ ግን በዚህ ወቅት ላይ አያችሁ እንደ ተስፋ የተነገራቸው ሰዎች ምን ሆኑ ተባለ? ይሊዮን ሲጀምር እኮ ነው እነሱ ሲያቀረቅሩ እንደማለት ነው አይደል? እነሱ ከፍራት የተነሳ ሲጨነቁ እናንተስ ይሊዮን ሲጀምር በዛችሁ ቀርቧልና አሻቅባችሁ አይናችሁን እንኳን አይደለም የሚለው ራሳችሁ ነው ሁሉም ነገር ነው የሚነሳው። ክብር ለጌታ ይሁን። ራሳችሁን አንሱ። በዛን የሚጠባበቁ የሚበጃቸው መበጀት የመበጀት ጊዜ ነው። ከእስራኤል አኳያ ነው የመጀመሪያው ነገር ያ ራእይ ምዕራፍ 12 ላይ ያለው ዘንዶ ሲያሳድዳት ሴቲቱን እሷን ቅሬታውን ማለት ነው እንዴት እንደሚታደግና ያለን ቅሬታው ይድናል። ስለዚህ ለእስራኤል የጽድቅ ጻይ ሆኖ እነዛ የመንግስት አማኝ ወንጌል ሰባኪዎችና አማኞችን ይታደጋል። ከዚህ ጀምራል። ቀጥሎ ከነሱ የወንጌልን ቃል ሰምተው ያመኑ ከአዛብ የተጠሩትን ይታደጋል። አስቡ። ግን ይሄ ብቻ አይደለም። ሮሜ 8 እንደሚነግረን ከሆነ የፍጥረት ናፍቆት የተባለ ቀን ነው። በዛነቱን የሚያገኘው መላው ፍጥረት ዓለም ነው። በዛነት ማግኘት ወይም ሪደምሽን ነጻ መውጣት እኮ ነው። ስለዚህ ፍጥረት ከጥፋት ባርነት ነጻ ይወጣል። አያችሁ? ነጻ መውጣት የሚባል ነገር ካለ ነጻውጩ በዛ ይባላል። በዛነቱን ያገኛል ፍጥረት በሙሉ ማለት ነው። ስለዚህ እዚህ ስፍራ ላይ በዛችሁ ቀርባልና አሻቅባችሁ ራሳችሁ አንሱ። መጀመሪያ ፐርሰኑ ነው የሚያቀርብላችሁ። በዛ የሚበጃችሁ መጥቷልና ከዛ ደግሞ እንዲሁ እሱ በዛው ከመጣ በዛነታቸው ወዲያውኑ ተግባራዊ ይሆናል ማለት ነው። ክብር ለጌታ ይሁን። ከዛ ያለው ያው ምናቀው ነው። ምሳሌውን ነገራቸው እንዲህ ሲል በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ እንደቀረበ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግስት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። አያችሁ? ሌላ በጣም ተጨባጭ ምሳሌ የበለጠ ደግሞ ሞር የእስራኤል ቅሬታዎችን ሊመለከት ይችላል። ግን በሉቃስ ወንጌል በጣም የሚገርም ነው። ሲጨርስ ራሱ አዛብን ሁሉ የሚመለከት ነገር ተናግሮ ነው የሚጨርሰው ወንጌሉ። እሱ ራሱ ከአዛብ የተጠራ ነው እና ከአጻጻፉ አንጻር እዚህም ጋር ሌሎች ያልተናገሩትን ነገር ይናገራል። ምሳሌውን ከበለስ ተማሩ ብቻ አይደለም የሚለው፣ በለስን እና ዛፎችን ሁሉ እዩ። ስለዚህ በለስ እስራኤል ናት። ከእስራኤል ውጭ የሆኑት ዛፎች በሙሉ ወይም ከበለስ ውጭ የሆኑት ዛፎች በሙሉ ሌላውን ዓለም ያመለክታል። እና ማቆጥቆጥ በእስራኤል እንደ አገር አቆጥቁጠዋል። ከእስራኤል ጋር ብዙ አይነት ግንኙነቶች በዓለም ላይ ተፈጥረዋል። በኋላም እስራኤልና አህዛብ በአንድ የመንግስት ወንጌል የሚያምኑበት ዘመን ይፈጠራል። ብቻ እንደዚህ አይነት ነገር ሲፈጠር ሲያቆጠቁጡ ተመልክታችሁ በጋ የዝናቡ ጊዜ አብቅቶ ያለው ጊዜ የምን ጊዜ? የፍሬ ጊዜ ከሆነ ምርት የሚሰበሰብበት የሚበላበት ደስታ አይደል? ወይን ጠጅ የሚጠጣበት እንደዚህ አይነት ጊዜ ነው። የደስታ ጊዜ ነው። ያ ማለት የሺው ዘመን የደስታ ዘመን፣ የወይኑ ዘመን፣ የእረፍት ዘመን ነው። እሱ እንደቀረበ እወቁ። እና የጌታ የሆኑት ሰዎች መከራው በጨመረ ቁጥር ስለ መከራው ከማሰብ ቀጥሎ ስላለው ተስፋቸው እንዲያስቡ አሁንም እየተነገረ ነው። የእግዚአብሔር መንግስት ቀርቧል። ግን የሚገርመው ነገር ይሄ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ይህ ትውልድ ማለት በዚያን ጊዜ የነበረው የእስራኤል ትውልድ ማለት አይደለም። የስጋ ትውልድን አያሳይም። ሞራላዊ ትውልድ ይባላል። እንደዚህ አይነት ምን ማለት ነው? በዛ ጊዜ የነበረው ኢየሱስን ያልተቀበለው ትውልድ የነበረውን አይነት ሞራል ወይም የወደቀ ምግባረ ብልሹነትና ክህደት ይዞ የሚገኝ ትውልድ ነው። በየዘመናቱ አለ። ያንንም ወደፊት ጌታ ሲመጣ ያገኘዋል። ይህን ትውልድ ማለት እንደዚህ አይነት ብልሹ የሆነ ትውልድ ማለት ነው።
ያያል ማለት ነው። መናወጡንም ያያል የኛንም ተስፋ ያያል። ያአሁኑ ክፉ ትውልድ ወኪል ነው ያኔ መጨረሻም ላይ የሚገኘው። ይሄ ምን ያለው እውነት ነው? ሰማይና ምድር ያልፋሉ ቃሌ ግን አያልፍም። የሚገርም ነው። ሰማይና ምድር የእጁ ስራዎች ናቸው። ቃሉ ያፉ ነው አይደል? ስለዚህ ከአፉ ቃል ይልቅ የእጁ ስራዎች ያልፋሉ። የተናገረውን ቃል እውነተኝነት አጽንቶ ቃል ምን ያህል ትልቅ እውነት እንደሆነ በጌታ ልብ ውስጥ የተሰወረ በኋላ ተገልጦ የተነገረ የተጻፈ በእኛ ጆሮ ላይ አሁንም የሚያስተጋባው ይሄ ቃል ምን ያህል እንደሚሰራ እንረዳለን። ከዛ በኋላ በስነ ምግባር ህይወታቸው ምን መምሰል ይገባቸዋል? የተሰጡ ማሳሰቢያዎች አሉ። መጀመሪያ ማስጠንቀቂያ፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርን በማሰብ እንዳይከብድ ያ ቀን ድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። አያችሁት? በኢየሱስ ዘመን ያሉትን እውነተኛ አማኞች እንደማን አርጎ ነው የሚነግራቸው? ያ ጊዜ ሲመጣ በምድር ላይ የሚገኙ ቅዱሳን ቅሬታዎችን አድርጎ ነው የሚናገረው። የነሱ ወኪሎች ናቸው። ወይም በሌላ አባባል የወደፊቶቹ ቅሬታዎች የሚገቡት አሁን ኢየሱስ በምድር ላይ በነበረበት ዘመን ባሉት የክርስቶስ የሆኑ ቅሬታዎች ቦታ ላይ ነው። እና እነሱን ይሄ ፕሌዠር የሚባለው እንደ ባንድ ቃል ዝም ብሎ መዝናናት ነው የሚባለው። በቃ እዚህ ላይ የምታዩት ነገር ይሄ ነው። በመጠጥ ብዛት ብዛት የሚል ቃል አለ። ሰው መጠጣት ይኖርበታል። ያው ፈሳሽ ነገር መውሰድ አለበት። የመጠጡ አይነት ምን አይነት ነው ሌላ ጉዳይ ነው። በስካር ስለ ትዳር በማሰብ እንዳይከብድ ይሄ ስጋዊ አኗኗር ላይ አሁን ኢቭን አስፈላጊ የሆኑ ነገሮች ናቸው አንዳንዶቹ። አንዳንዶቹ ደግሞ እንደ ስካር ያለው ያው መስከር ማለት ምን ማለት እንደሆነ ለእናንተው ልቶ እንዲ ወደ ጦዘ ነገር ውስጥ እስኪደርሱ ድረስ በዙሪያቸው ባለው ዓለም ተጽዕኖ ውስጥ እንዳይገቡ ባቸው እንዳይከብድ። እንደዛ በሚሆኑበት ጊዜ በሌላው ነገር ሲጦዙ በሌላው ተጽዕኖ ውስጥ ሲገቡ ድንገት ይሆንባቸዋል ያቀን። ኦኬ አማኝ እንዴት ይጠጣል? እንዴት ይሰክራል? እንዴት ይዝናናል? እንዴት ይሄን ያህል ሊሄድ ይችላል? የስ ምናልባት ካልኮል መጠጥ እንርቃለን ወይም ከአንዳንድ ከሚታይች አተያዛ ጥቅማስ በሚለው ነገር ስንት የሚያሰክር ነገር አለ። አሁን ክርስቲያን ሁሉ አልሰከረም እንዴ? በፊልሙ በፖለቲካው በመኑ ስንት ስካር አለ። ስለዚህ ልብን የሚያከብዱ ነገሮች የሚይዙ ነገሮች ማለት ነው። ባጭሩ የሚሰክረው ራሱ ልብ ነው። ልብ ሁሉ ነገር ብዛት ካለው ከመጠን ካለፈ ሰው ይሰክራል። በቃ ያን እና ይሄ ነው። በምድር ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። አሃ አያችሁት? ይሄ ደግሞ ተደራሽነቱን ያሳያል። በምድር ላይ በሚሆኑት ሁሉ እንደ ወጥመድ ይሆንባቸዋል። እና ወጥመድ በመላው ዓለም እንደዚሁ በምድር በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። መምጣቱ አይቀርም ማለት ነው። ክርስቲያኖች ዘንድም እየመጣ ነው፣ እያየነው ነው። ወጥመዱ አለ ግን ተጠንቀቁ የሚል ቃል ቁጥር 34 መጨረሻ ላይ ተነግሮናል። ምን ይደረግ ሌላስ ከመጠንቀቅ ውጪ? እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም አንደኛው ለማምለጥ ካመለጡ በኋላ በሰው ልጅ ፊት መቆም አምልጦ መቆም ነው። ኦ እንዴት ደስ የሚል ነው። ብዙ ቢተነተን በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ዝም ብሎ ጸልዩ ብቻ አይደለም፣ ስትጸልዩ ሁልጊዜ ትጉ። የቃላቶቹን ጉልበት እያስተዋልን እግዚአብሔር የተባረከ ይሁን እና ይህን ያስተማረበትን አጠቃላይ ሁኔታ ቁጥር 37 እና 38 ይነግረናል። ዕለት ዕለትም በመቅደስ ያስተምር ነበር፣ ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር። ሕዝቡም ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበር ይላል። እና ቀን ቀን ዕለት ዕለት የት ነው የሚውለው?
መቅደስ ደስ የሚለው ግን በቃ ማልደው ወዴት ይመጡ ነበር ወደ እርሱ እንዴ መጨረሻ መሆኑ በቃ ዝም ብሎ ይታያል እና ማልዶ ብዙ ጊዜ ሰው ፍሬሽ የሆነውን ጊዜ በጣም ቀዳሚ ትኩረት ለሰጠው ጉዳይ ነው የሚያውለው የዛን ሳምንት የህዝቡ ቀዳሚ ትኩረት ትኩሱን ጊዜ የመስጠታቸው ጉዳይ ለማን ነው ቢባል ለኢየሱስ ትምህርት ነውና እኔ ፈሪሳውያን ይሄንን ፕሮግራም አልሰጡትም ወይም የሳምንት ኮንፈረንስ አላዘጋጁለትም ገባ ሚያጸዳውን አጸዳ ከዛ አገልግሎቱን ጀመረ በየለቱ ጧጧት መቅደስ እየሄደ ያስተምር ነበር ህዝቡን ደስ ይላቸው ነበር ሲመሽ ግን እዛ ያድርም የሱ የማደሪያው ስፍራ ጌትሴማኒ ነው ጌትሴማኒ ማን ነው ደብረዘይ ያው ጌትሴማኒ ምዛው ነው ምንድነው ስፍራ ሲባል እንደ ልማዱም አይደለም ይላል ሊጸልይ ወደ ደብረዘይት ሄደ ይላልና ሌሊቱን ሁሉ ሲጸልይ ያድራል በቃ ከአባቱ ጋር ቀንቀን ከሰው ጋር ሌሊቱን ከአባቱ ጋር እንደዚህ አይነት እንደዚህ ነው አማኝ መሆን ያለበት በቃ ሁሉም ጊዜ መያዝ አለበት ከሰው ጋር ከተገናኘን የእግዚአብሔር የሆነውን ነገር በመለዋወጥ ከእግዚአብሔርም ጋር ስንገናኝ ስለ ሰው የጸሎት በቃ በጸሎት መገናኛ በመንፈሳዊ ነገር መገናኝ እንዲህ ያደረግን ጌታን እንጠብቀው ወገኖቼ ዘመኑ አጭር ሆኗል ምንም ጥያቄ የለውም ጌታ የተናገረው ነገር እውነት ነው ሰማይና ምድር ያልፋሉ ኢየሱስ ያስተማረው ትምህርት አያልፍም ቀርቧል ሁሉም ነገር ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ስለዚህ በጣም ቁርጠኞች እንሁን ጌታን እንጠባበቅ ከመጠባበቅ የተነሳ በሚደርስብን ተጽዕኖ እንደሚገባ እንኖር እግዚአብሔር ይባርካችሁ